ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች የሳምንታዊው ፔንዱለም የተሰኘ ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ነስረዲን ሁሴን ነኝ። ፕሮግራሙን በዳይሬክቲንግና ኤዲቲንግ በኩል የሚመራው አብዲ ጀማል ነው። አወል ቃሲም በፔንዱለም ትንታኔ አብሮኝ ይገኛል። ወደ ፔንዱለም መረጃ እናመራለን። በአንደኛ ደረጃ ያዝነው መረጃ የኦሮሞ ነጻነት ሰራዊት ከፍተኛ ቁጥር ያለው ሰራዊት በደቡብ እዝ አስመረቀ። የኦሮሞ ነጻነት ሰራዊት ይህንን ምርቃት ያካሄደው በዚህ ሳምንት ሲሆን የወታደሩ ብዛትና የምርቃት ስነ ስርዓቱ ብዙ ፖለቲካዊና ወታደራዊ ትርጉሞችን በውስጡ ይዟል ተብሏል። በተለይም የምርቃት ስነ ስርዓቱ የተካሄደው ባለፈው ሳምንት የደቡብ እዝ አዛዥ የነበረው ጃልጎልቼ ደንጌ የኦሮሞ ነጻነት ሰራዊትን የትግል መንገድ በመተው ከብልጽግና ጋር መቀላቀሉን ተከትሎ የኦሮሞ ነጻነት ሰራዊት ይህንን ምርቃት ማድረግ መቻሉ ከፍተኛ ትርጉም ይኖረዋል ተብሏል። ኢቲን ቪዲዮ ተመልክተን እንመለስ። በሁለተኛ ደረጃ ያዝነው መረጃ የብልጽግና አገዛዝ ዓለም አቀፍ የቀይ መስቀል ማህበር የጦር ምርኮኞችን እንዳይቀበል እንቅፋት መሆኑን ቀጥሎበታል ሲል የኦሮሞ ነጻነት ሰራዊት ባወጣው መግለጫ አስታወቀ። የኦሮሞ ነጻነት ሰራዊት በተለያየ ጊዜ ያዛቸውን የብልጽግና ሰራዊቶች ለዓለም አቀፍ የቀይ መስቀል ማህበር አሳልፎ ለመስጠት ቢፈልግም የኢትዮጵያ መንግስት ግን ፍቃደኛ ባለመሆኑ ችግር መፈጠሩን ሰራዊቱ በመግለጫው አስታውቋል። በሶስተኛ ደረጃ ያዝነው መረጃ በትናንትናው ዕለት የብልጽግና ኃይል በፊንፊኔ የከተማ አስተዳደር የካቢኔ ሹመት አካሂዷል። በካቢኔ ሹመቱም በተለይም ደግሞ ከብልጽግና ባሻገር የኢዜማና የአብን አባላቶች ተካተውበታል። እነኚህ አካላቶች በሂደቱ መካተታቸው ብዙዎች ሐሳብ አስተያየታቸውን በማህበራዊ ሚዲያና በተለያዩ መንገዶች እንዲሰጡ እያደረገ ይገኛል። ወደ አራተኛ መረጃ አልፋለሁ። በትናንትናው በፊንፊኔ ከተማ ከተደረገው የካቢኔ ሹመት ጋር በተያያዘ በተለይም የአቶ ሰይፉ ግርማ ሹመት አነጋጋሪ ሆኗል። አቶ ሰይፉ ግርማ ባለፈው ዓመት ህዳር ብልጽግናና የትግራይ መንግስት ወደ ጦርነት ባመሩበት ወቅት በተለይም ስለ ኦሮሞ ህዝብ የጻፈው አንድ አነጋጋሪ ጽሑፍ በማህበራዊ ሚዲያ ላይ በመካፈል ላይ ይገኛል። ይህ ሰው የሰሜኑ እዝ ይሰበር እንጂ ሌላው አያሳስብም፣ ለማዳገስካር ሰፋሪ እኔ ብቻዬን እበቃለሁ በማለት በወቅቱ በግል ፌስቡክ ላይ የጻፈ ሲሆን ማህበራዊ ቁጣን በወቅቱ በማስነሳቱ መረጃውን ማጥፋቱ ይታወሳል። ታዲያ በዚህ ዕለት ይህ ሰው በፊንፊኔ ከተማ የኢንቨስትመንት ቢሮ ኮሚሽነር ተደርጎ መሾሙ በተለያዩ አካላት ዘንድ ቁጣን ቀስቅሷል። ወደ አምስተኛው መረጃ ስናመራ የኦሮሚያ ቅርንጫፍ ብልጽግና ተመሳሳይ ሹመቶችን ሰጥቷል። የካቢኔ ሹመት ሂደቱ ድራማቲክ ነበርም ተብሏል። በሹመቱ ሂደቱ ላይ አቶ ታዬ ደንዳ አካሄድ በሚል የተለያዩ ጥያቄዎችን አንስተዋል። ምናልባት ይቺን ቪዲዮ አይተን እንመለስ። ብለቺስቱ ኡልፋዳ ጨራና ከኑ ከሰኒፊ ፊለኖ በረከናቲኒ ሀልሃማ ከስተኘ ፓርቲን ከኘ እንጅፈቹሳ ገለተ ዲያቴ ሁንዱማ አኒሲ ሼሪንግ ጉዳ ከከበጆሞ ቡፍቃዱን ዲየሰኒ ገሩሞ ሀለ ከስ ጅሮጅን ወልቀበቴ ነሞኒ ዋጅራ ጨፌ ከነት አፈያኢ የከተአኒ ፍዲያተን ኩን ጋሁምሳ ማልፈካቱ ከጀድ ጋፊን ቀቡ ጀልቀበረት ፓርቲ ለከዲስ ጀደመጅራ አን ኮሬ ሆገንስ ፓርቲ ከሳነ መቶኮ ዱቢ ከናን እንደገኘ ወሪ ጎዲን ራዱፈኒ ቲመሪ ታኑ ወከጅሩ ነምበካ ይርማቺሱን ባይ ጋሪዳ አከሚት ወንኩን ኤኙ ፋቱ መዳሌ ኤኙ ኮሬኒ ዋንካና ቆረተ እንጀዱኩኒ አናፍጋፊ ደቹዳ ደምሰረት ማልታኔት ከሳሐብኒ ነው የከመት ቁበቀባቹ ባነ ዋን ፓርቲን ከኛ ዲኤስኡ ፓርቲን ከኛ አከሚት ዱበት ነው ዲኤስ አደድሩማ ዳ ፓርቲ ከናውዶ ቀፍሶኑ ዋጅራ ፓርቲ ከሰት ኮሬው ገንሳ ታኔ በከጅሩት ወሪሞ ኮሬ ከነ ራፋጎጅረን ዱፈኒ በከመረ እተኒት
maalif ke saab ne khajed tokko akka deemsa titti gaafin qaba lamaffa nanno kenya keset wanni baayyeen han hojjenne milke sine jira wajjin sheer goona haata ummo wanni harcaaf wanni ammas ummata kenya tirakkote dibeete ibiddete baayyeetu jiraachu maddirakko kana akkaataan caffeen keenya itti gaafatamummaa qaama raawwachiiftu itti laalaa turetu rakkoodha hidheena mana jechuudha. Kanaaf caffee kanatti namni afyaa itoo qabu nama muuxannoodhanis gahumsaanis waan kana madaalu beekamu ta'uutu irra jira. Amma wanni an dhiyaatan kun kabajamtoonni kabajamtuu adde Sa'aadaanis kabajamaa obbo Elias ummataatis bakka jiranitti waan baay'ee akka hojjetan gatii baay'ee akka kaffalan annan beeka. Garuummoo seektara yoo hooggananiin beekan jechuudha. Oromiyaan bal'aadha biyya. Caffeen kun immoo dhimmoota Oromiyaa keessatti miti Itoophiyaa keessa socho'aniifuu bakka ijoodha jedhee waan yaaduuf toora kanatti ga'umsa qaban jedhee waan hin amanneef kanuma kaasuuf jechuudha ulfaadha. Presidenti Yannis Kanis in Neatu, Parti dan kan Neat acclimation in Andarba, Mesin Sota kami rati ujirati di Atawante, Fini kuni kabajamu butayin, ya ada kisah ugal cengir itu. Akat mayad kan namin? Kabajamu apa ya ayy, gafya demsa kam. Mesin sech afeti tu filatana tifakate presidenti. Ohe eri kan ya cuba tembeku, iha mana aku dah awal lah. Serici wan kasih wan ini ya bnis, labsirat. Ya ni tika nama je rawan tef. Ya atau tayyeh denda tak awmo babel segenaus. Menyahal mistrawi neten dalena hulum ya kabinet awalat hudayocin bagel sendemaku ya miasayinau menalbatum. ምናልባትም በድርጅቱስ መከፋፈል መኖሩን አመላካች ነው የሚሉ አካላት ሐሳብ አስተያየታቸውን በመስጠት ላይ ይገኛሉ። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች ለዛሬ ያስኳቸው መረጃዎች እነኚህ ናቸው። ፔንዱለም ትንታኔ ይቀጥላል። በፔንዱለም ትንታኔ በተለየ መልኩ በፊንፊኔ ከተማ የተደረገውን የካቢኔ ሹመትና በኦሮሚያ ክልል ጫፌ ቀርቦ የጸደቀውን የኦሮሚያ ክልል በልጽግና ካቢኔ አባላትን በተመለከተ የተለየ ፕሮግራም ይዘናል። አብራችሁን ቆዩ። ሰላም ይትከብራችሁ ነው የተወደዳችሁ ውዳር ማይተልካቻችን ተመልሰናል። ፔንዱለም ትንታኔ ሰዓት ላይ እንገኛለን። አወል እንግዲህ ለዛሬ ያዝደው ሁለት ጉዳዮችን ነው። በፊንፊኔ ከተማ አስተዳደር የካቢኔ ሹምሽረትና እንዲሁም በኦሮሚያ ክልል ላይ እንግዲህ መንግስት የተደረገ የሹምሽረት የካቢኔ ሹምሽረት ሂደትን እንመለከታለን። እንግዲህ እንደሚታወቀው በ ሀገሪቱ ህገ መንግስት መስረት ያልተደረገ ብዙ ህገ መንግስታዊ ጥያቄን ያስነሳ የሀገሪቱንም ችግር ለመፍታት ብቃት የለውም የተባለለት አንድ ምርጫ መሰል ፖለቲካል ድራማ ከዚህ በፊት ተካሂዶ ነበር። በዛም ማግባብ ብልጽግና በሀገሪቱ የመንግስት ሊያደርገኝ የሚችለውን ድምጽ አግኝቻለሁ በሚል መንግስት በማዋቀር ላይ ይገኛል። የተለያዩ አካላት በዚህ ሰዓት ላይ ይህንን ድራማ ከመስራት ይልቅ የሀገሪቱን ችግር በትክክል አይቶ ሌላ የፖለቲካ መፍትሄዎችን ማስቀመጥ አስፈላጊ ነው ሲሉ ቆይተዋል። ያም ሆኖ ግን የብልጽግና ቡድን ወደ መንግስት ማዋቀሩ ስራ አገብቷል። በዚህ አግባብ በዚህ ሳምንት ውስጥ በፊንፊኔ ከተማ የካቢኔ ሹምሽረት እንዲሁም ደግሞ በኦሮሚያ ጨፌ የኦሮሚያ ብልጽግና የካቢኔ ሹምሽረት ተካሂዷል። በአጠቃላይ ሁለቱን ለያይተን እንድንመለከታቸው ነው መፈልገው። በፊንፊኔ ከተማ የተደረገው የሹምሽረት እንግዲህ አንድ የተለየ እንትን ወይ ደግሞ ሂደትን አስተናግዷል። የአብን የአማራ ብሔራዊ ንቅናቄ ፓርቲ አባልና
የኢዜማ ፓርቲ አባል የሆኑ ሰዎች በፊንፊኔ ከተማ ከተማ አስተዳደር የካቢኔቱ ምሽረት ውስጥ ተካተዋል። ሁለቱ ሰዎች አቶ ሰይፉ ግርማና አቶ ግርማ ሰይፉና አቶ ዩሱፍ ኢብራሂም ናቸው። እንግዲህ እዚህ ጋር የተነሱ ጥያቄዎች ምንድናቸው? አንደኛ እነኚህ አካላቶች በተለይ የሁለቱ ፓርቲ አባላቶች በሀገሪቱ ህገ መንግስት ላይ ያላቸው አቋም ለዚህ ሹመት የሚያበቃቸው ሊሆን አይችልም የሚል ነጥብ ነው። ምክንያቱም እነዚህ ሰዎች በሀገሪቱ የፌደራል ስርዓት ላይ ከፍተኛ ጥያቄን የሚያነሱ በፊንፊኔ ከተማ የኦሮሚያ ከተማ መሆን ጉዳይ ላይ ከፍተኛ ጥያቄን የሚያነሱ በብሔር ብሔረሰቦች ሀገሪቱ ላይ ስለሚኖራቸው መብትና ስለሚገባቸው ጥያቄዎች በአጠቃላይ በጣም ኔጌቲቭ የሆነ አቋምን የሚያራምዱ መሆናቸው፣ ሁለተኛ የነኚህ ሰዎች በዚህ ቦታ ላይ ተሹሞ መቀመጥ በአይዲዮሎጂ የሶስቱ ፓርቲዎች መመሳሰል በተለይም ደግሞ የኢዜማ የብልጽግናና የአብን የአይዲዮሎጂ የፖለቲካ ፕሮግራም እጅግ በጣም የተቀራረበ መሆኑ ሲጀመር ምርጫውም ድራማ ስለመሆኑ እነኚህ አካላት መካከል የነበረው ስምምነትንም ያጋለጠ ነው የተባለበት ሂደት ነው ያለው። በሶስተኛ ደረጃ የሰዎቹ ፐርሰናሊቲ ነው። ሰዎቹ አቶ ዩሱፍ ኢብራሂም የአብን ስትራቴጂስት ናቸው። ይህ ማለት በፓርቲ ውስጥ ምን አይነት ቦታ እንዳለና ምን አይነት ሮል እንዳለው መመልከት ይቻላል። ይሄንን ሰው አመጥቶ የብልጽግና አስተዳደር ውስጥ የካቢኔ አባል ማድረግ ማለት ምን ማለት ነው? ምን አይነት ስምምነቶችስ ተደርገዋል? የተሰጡት ቦታዎችስ ምን አይነት ቁልፍ ቦታዎች እንደሆኑ መመልከት ይችላል። በተለይ አቶ ዩሱፍ ኢብራሂም የመንግስት ሀብት ንብረት የሚቆጣጠሩ ይሆናል። አቶ ሰይፉ ግርማ ደግሞ የከተማዋ የኢንቨስትመንት ቢሮ ኃላፊ ናቸው። እንደዚህ የተሰጧቸው ቦታዎች እጅግ በጣም ቁልፍ ናቸው። ሰዎቹ ደግሞ በራሳቸው ፓርቲ ውስጥ ያላቸውን ሮል አንድ ላይ አሰባጥረው ሲያዩ ለብዙ ሰዎች አልተዋጠላቸውም። በተለይ ደግሞ አቶ ግርማ ሰይፉ በአከባቢው በተለይ ደግሞ በኦሮሞ ህዝብ ላይ በከተማዋ ላይ ሲያራምዱት የነበረው አቋም እጅግ በጣም ለብዙዎች አሳሳቢ ጉዳይ ሆኗል። እንዴት ተመለከትከው አንተ ሹምሽረቱ? እስቲ ከፊንፊኔ እንጀምር። መልካም። እንግዲህ አንተ ያነሳው ነጥብ እጅግ ወቅታዊ ነው። ሰሞኑ ያስተዋልነው ነገር ነው። የፊንፊኔ አስተዳደር ምክር ቤት ባደረገው ምርጫ አዳነች አቤቤን ለሁለት ዓመታት በምክትል ከንቲባነት ነበር ስትመራ የነበረው። አሁን በዋና በከንቲባነት ሲያጫት አቶ ጀንትራራ አባይን ደግሞ በምክትል ከንቲባነት መርጧል። ከዚህ ጎን ለጎን በእለቱ ከተሰየሙ ሰዎች አቶ ግርማ ሰይፉ የአብን የኢዜማ ከፍተኛ አመራር ነው። ይህ ሰው በፊንፊኔ ከተማ ኢንቨስትመንት ቢሮ ኃላፊነት ነው የታጨው የተመረጠው። በተመሳሳይ መልኩ ከኢዜማ ከአብን ደግሞ አቶ ዩሱፍ ኢብራሂም የመንግስት ንብረት አስተዳደር ባለስልጣን ኃላፊ በመሆን ተሹመዋል። እነዚህ ነገሮች እኔ ብዙ ሰዎች ተገርመው ሲመለከቱ ተስተውያለሁ። እኔ በግሌ ግን ምንም ብዙም የተገረምኩበት ነገር የለም። ምክንያቱም ከዚህ የተሻለ ነገር አልጠብቅም ነበረ። ከዚህም በፊትም በተደጋጋሚ በዚሁ መድረክ ላይ ካነሳናቸው ነገሮች አስታውሳለሁ። የብልጽግና ፓርቲ በምርጫው ሰሞን ሲያደርጋቸው የነበረው ከአብንና ከኢዜማ ፓርቲዎች ጋር የውስጥ ለውስጥ ስምምነት እንደነበራቸው በጣም ፖለቲካል በሆነ አካሄድ የኦሮሞ ፖለቲካ ፓርቲዎች ተገፍቶ እንዲወጡ ከምርጫው ከተፎካካሪነት እንዲገለሉ የተደረጉበት ትላልቅ ሸፍቶች ውስጥ በቀጥታ የአብንም ሆነ የኢዜማ አመራሮች ተሳትፎ ነበራቸው። በተመሳሳይ መልኩ የኦሮሞ ፌደራል ኮንግረስ እና የኦሮሞ ነጻነት ግንባር ከፍተኛ አመራሮች እና አባላት እንዲታሰሩም የነዚህ ሰዎች ከፍተኛ ጫና ሲደረግ ነበር። ስለዚህ አንተም ቅድም ለማንሳት እንደሞከርከው እነዚህ ሶስቱ አይዲዮሎጂካሊ ታላቅ የነበረችዋን ኢትዮጵያ ገናናዋን ኢትዮጵያን መልሰን እንገነባለን የሚል አመለካከት ያላቸው በአንድ ጥላ ስር የሚመደቡ አካላት በመሆናቸው እነዚህ ሰዎች ተመሳሳይ ራዕይ ነው አሁንም ለዚህ ቦታ የታጩት። ምናልባት እነዚህ ግለሰቦች ወደ ፊት መጥተው በዚህ ደረጃ የስልጣን እርከን ላይ መውጣታቸው ለብዙዎች ስጋት የሚሆንበት አግባብ አለ። ቅድም ስታነሳው እንደነበረው የኦሮሚያ
በኦሮሚያ ዙሪያ ላይ የሚነሳው ከፍተኛ ጥያቄ የህዝብ ጥያቄ አለ። በሁለተኛነት የኦሮሞ ህዝብ ወደ ይሄን በንግዱ ዓለም በኢንዱስትሪው በለው በተለያዩ ኢኮኖሚክ ነክ ነገሮች ዘርፍ ነገሮች አዲስ አበባ ውስጥ ወይንም በፊንፊኔ ከተማ ውስጥ የተለያዩ ተሳትፎዎች ላይ እነዚህ አካላት ከፍተኛ ጫና በማድረግ እነዚህን አካላት ከዛ ከተማ ሊወጡ የሚችሉበትን አይነት ሁኔታዎች ሊፈጠሩ እንደሚችሉ የሚያሳዩ ስጋቶች ከወዲሁ መውጣት ጀምረዋል። አዎ እንግዲህ በአጠቃላይ አይ ቲንክ አንደኛ ይሄ በጣም በዚህ በሶስት አመት ውስጥ በተለይ ብልጽግና ስልጣን ከያዘ በኋላ የኢትዮጵያ እንዲሁም የኦሮሚያ የፊንፊኔ ከተማ የፖለቲካል ላንድስኬፑ እንዴት እንደተቀየረ የሚያመለክት ይመስለኛል። በአጠቃላይ ድሮ ፊንፊኔ ላይ ሹምሽረት በሚካሄድበት ሰዓት ምንም እንኳን በትክክል ተደርጓል ብለህ ባታስብም የኦሮሚያ በፊንፊኔ ላይ ያላት ልዩ ጥቅም በአንድም በሌላ መንገድ በፓርላ በዛ በምክር ቤት ውስጥ ቢያንስ ይነሳ ነበር። ሁለተኛ የሚደረገው ሹምሽረት ሂደትም በዚህ ደረጃ ለፊንፊኔ በጣም አስጊ በሆነ ደረጃ ተደርጎ አይታወቅም ነበር። በተለየ ሁኔታ ደግሞ እነኚህ ሰዎች እነኚህ በጣም ኦሮሞ ጠል የሆነ አቋም የሚያራምዱ የኦሮሚያ ዋና ከተማ ላይ ተሹሞ በኦሮሞ ስም የሚነግደው የብልጽ የኦሮሚያ ብልጽግና ስም ተሹሞ እዛ ቦታ ላይ መቀመጣቸው እጅግ በጣም አነጋጋሪ ያደርገዋል። በተለይም ደግሞ የአቶ ግርማ ሰይፉ አቋም አቶ ግርማ ሰይፉ ከዚህ በፊት 2020 ኖቬምበር ውስጥ ኖቬምበር 22 ይመስለኛል በግል የፌስቡክ ገጻቸው ላይ የሰሜኑ ምሽግ ይሰበር እንጂ ሌሎቹ ቀላል ነው፣ በተለይም ደግሞ ከማዳጋስካር የመጣ ሰፋሪ ብዙም ማያሳስበኝም እኔም ብቻዬን በቀዋለሁ የሚል አይነት ኮሜንተሪ ጽፈው ነበር። እና ምናልባት ያቺን ነገር አብዲ ስክሪን ላይ ቢያሳይልን። እንግዲህ እንደምትመለከተው ሰውየው ይሄን ያህል ጥራዝነጠቅ የሆነ አቋም ያለው ይሄን ያህል ለህዝብ ክብር የሌለው ሰው ነው። እና ይሄ ሰው በኦሮሚያ እምብርት ላይ በፊንፊኔ የኢንቨስትመንት ኃላፊ አድርጎ መሾም መልእክቱ በጣም ግልጽ ይመስለኛል። ብዙ ትንታኔም የሚፈልግ አይደለም። የብልጽግና የፖለቲካ ይዘትም ምን ያህል እንደሆነና ለኦሮሞ ህዝብም ያላቸው ንቀት ያሳዩበት ነው ይመስለኝ። ምክንያቱም ይሄን ሰውዬ በኦሮሞ እምብርት ላይ በኦሮሚያ እምብርት ላይ በኦሮሚያ ዋና ከተማ ላይ የኢንቨስትመንት ኮሚሽን አድርጎ መሾም እጅግ በጣም የብልጽግናና የኦሮሞ የፖለቲካ አምቢሽን አጠቃላይ የኦሮሞ ህዝብ ምን ያህል እንደተራራቀ በግልጽ የሚያሳይ አድርጌ ነው የምመለከተው። ህገ መንግስታዊነት የሌለው ቡድን ነው መንግስትን እያቋቋመ ያለው። ህገ መንግስታዊ የሌለው ቡድን ደግሞ እየፈጠራቸው ያለው የፖለቲካል ክራይሲስ በጣም ሞር ኮምፕሊኬትድ እየሆነ ሌላ ችግሮችን እየፈጠረ እየሄደ ነው። እንግዲህ ከአንድ ከተማ አስተዳደር በተለይ ሀገሪቱ ካለችበት ሁኔታ ላይ የምንጠብቀው ነገር ምንድን ነው? በዚህ ሰዓት ላይ በሀገሪቱ ውስጥ የሚፈለገው ሰላም ነው። በሀገሪቱ ውስጥ የሚፈለገው የተሻለ ትራንዚሽን ነው። ግን አሁን እየሆነ ያለው እነኚህ ሰዎች ወደ ስልጣን ሲመጡ የዚህ የሀገሪቱ ውስጥ የመጣው በተለይ ደግሞ አሁን ላይ ያለንበት ችግር ከ2018 በፊት ከ2014 ከ2018 በነበረው እንቅስቃሴ ውስጥ ላለ የፖለቲካ እንቅስቃሴ መሰረት የሆነው በፊንፊኔ ዙሪያ የፊንፊኔ ባለቤትነትን ጥያቄ ታኮ የሚነሱ የኢንቨስትመንት ጉዳቶች እንዲሁም ደግሞ የኦሮሞ ገበሬዎች ጥያቄ ነበረ። ዛሬ የፊንፊኔ ላይ የሚደረገው ሹመት ደግሞ ይሄ መሆኑ ምን ያህል ለውጡ ወደኋላ ስለመመለሱ የመጨረሻ ደረጃ ስለመድረሱ አመላካች ተደርጎ እየተነሳ ይገኛል። በሶስቱ ፓርቲዎች መካከል በምርጫ ስም የተደረገው ቀልድ እኔ ይፋ የሆነ ይመስለኛል። በተለይ ሶስቱ ፓርቲዎች የኦሮሞ ፌዴራሊስት ኮንግረስ እንዲሁም ሌላ ፓርቲዎች ከምርጫ ውስጥ ሲወጡ እነኚህ ፓርቲዎች አብን፣ ኢዜማ ከብልጽግና ጋር ተወዳዳሪ ሆነው በመግባት በሀገሪቱ ውስጥ ምርጫ እንዳለ ለማሳየት ሲሞክሩ ነበር። እንደውም የአውሮፓ ሕብረት እዚህ ልህ ከሆነ እንትኑን አንመለከትም ምርጫውን አንታዘበም ሲል እነኚህ ፓርቲዎች ነበሩ ልትታዘቡ ይገባል እናንተ የኛ ሀገር ምርጫን የመመልከት ስልጣንም የሞራል ግራውንድም የላችሁም ሲሉ የነበሩት እና ውጤቱን በመጨረሻ እየተመለከት ነው ነው። ምናልባት አሁን ደግሞ የፌዴራል ሹመት ላይም ሌላ ነገሮችን ልናይ እንችላለን። ምናልባት ደግሞ አቶ ፕሮፌሰር ብርሃኑ ነጋም ተሹመው ልንመለከት እንችላለን የሚሉ ግምቶች እየተሰጡ ይገኛሉ። እስቲ የምትጨምረው ነገር ካለ አንድ ሁለት ነገር በልና ወደ ኦሮሚያ እናምራለን። አዎ፣ እዚህ ጋ እኔ አንድ ግልጽ መደረግ አለበት ብዬ የማስበው ነገር የግለሰቦች መሾም በራሱ ችግር አይደለም። ችግር የሚሆነው ግን የሚያራምዱት ፍልስፍና ወይንም ለሌሎች ያላቸው አመለካከት ምን አይነት ነው የሚለውን ነገር ከግንዛቤ መግባት መቻል አለበት። ከዚህ በፊት በዲያቆን ዳንኤል ክብረት ላይ የሚነሱ ጥያቄዎች ግልጽ ናቸው፣ ይታወቃሉ። ሃይማኖትን ይለካሉ፣ ብሔርን
ከብሔር የሚያጋጭ ወይንም ህዝብን ከህዝብ ለከፍተኛ ለእርስ በእርስ ጦርነት ሊዳርግ የሚችል አደገኛ ነገሮችን በመናገራቸው የትላልቅ የውጭው ዓለም መንግስታትን ጨምሮ ግዝስ ሲደርስ ተመልክተናል። ተመሳሳይ አይነት እርምጃ ተመሳሳይ አይነት ፋና የሚከተሉ አይነት ሰዎችን ለዛው ምን አቶ ግርማ ሰይፉ በፌስቡክ ገጻቸው ቅድም አንተ ያነሳው ነገር በከፍተኛ ደረጃ የሰሜኑ ጦርነት በትግራይ ክልል ላይ ጦርነት እንዲታወጅ ካደረጉት ዋና ሰዎች ነበር። አንደኛው ግርማ ሰይፉ ነበር በፌስቡክ በገጹም ምናልባት ከፌስቡክ ገጹ እሱ ነገር ሪሙቭ ያደረገው ይመስለኛል። ወዲያው ነው ሪሙቭ ያደረገው ግን ስክሪንሾት አለ። ስክሪንሾት ሰዎች ሰዎች አስቀርተውት ነበር። በሰዓቱ የሰው የተናገረው የሰሜኑ ክፍለ ጦር ይሰበር እንጂ የሰሜኑ ካምፕ ይሰበር እንጂ ለመደጋስካር ሰፋሪዎች እኔ ብቻ እኔ ራሴ በቂ ነኝ። እንግዲህ ይሄን ሰው ነው በተመሳሳይ ፊንፊኔ ከተማ አንደኛ የኦሮሚያ ዋና ከተማ ከሆነ አንፃር ሁለተኛ የተለያዩ የኦሮሞና የተለያዩ ብሔር ብሔረሰቦች ሰራተኞች ናቸው። ይሄ ሰው ሊያገለግል እዛ ቦታ የሚቀመጠው ይሄ ሰው ገና በስልጣን እንኳን ሳይዝ እንዲህ ሳይሰጠው ሳይድ ይዞ እንደዚህ አይነት ጽንፈኝነት የሚያራምድ ሰው በዛ ቦታ ሲሹም ምቀጥሎ ሊያስከትል የሚችለውን ቀውስም ከግንዛቤ ማስገባቱ ላይ ከብድ ይችላል። ሌላኛው ይሄ ምርጫ የአብይ አህመድን የኦሮሞ ተቃርኖን በግልጽ ያሳየ ነው የሚል እምነት አለኝ። የኦሮሞ ህዝብ የረጅም ጊዜ ጥያቄው የፊንፊኔና በፊንፊኔ ዙሪያ ያሉ አካባቢዎች የተለያዩ የፊንፊኔ ዙሪያ ላይ የሚገኙ ከተሞችን ተላልፎ ኮንዶሚኒየሞች ተሰርቷል። ያም ብዙ ጭቅጭቅ ሲያስነሳ ነበር። ለአርሶ አደሩ ነው የሚገባው ነው ለነዋሪው ነው የሚገባው በሚል ብዙ ሰጣ ገባዎች ሲነሱ እንደነበሩ ይታወቃል። በዚህም ቀላል የማይባል የሰው ህይወትም ያለፈበት ክስተቶች ሆነን እንዳለፉ እናስታውሳለን። ከዚህ አንፃር እንደዚህ አይነት ሹመቶች ሆን ተብሎ የኦሮሞን ህዝብ የፊንፊኔ ጥያቄ ለማኮላሸት ወይንም የኦሮሞን ህዝብ ስነልቦና ለመስበር እየተከደ እንዳለም ነው ትርጉም እየተሰጠ ያለው። ይሄ ደግሞ ቀጥሎ የአገሪ ባግሪታ ውስጥ ኦሬዲ በቂ የሆነ ከበቂም በላይ የሆነ ችግሮች ባሉበት ሁኔታ ውስጥ ሌሎች ተጨማሪ ቀውሶችን እንዲያስከትል መንገድ እየተከፈተ እንደሆነ የታየበት አጋጣሚ ነው ያለው። በትክክል እንግዲህ አንተ እንዳነሳው አሁን እየተደረገና እየተደረገ ያለውና የተደረገው አጠቃላይ እርምጃ በሀገሪቱ የፖለቲካ ችግሮችን ከማባባስ የዘለለ ምንም አይነት መፍትሄ አይኖረውም። እነዚህ ሰዎች እዛ ጋር መሾም የሚያደርጉት ነገርም ምን ሊሆን እንደሚችል እንዳልከው ሊገመት የሚችል ነው። በፊንፊኔ ዙሪያ ላይ አብን የሚያራምደው የፖለቲካ አቋም ምን እንደሆነ እናውቃለን። ፊንፊኔ ስሟ ራሱ በረራ ነው እስከ ማለት ታሪካዊ ባለቤት ነን ባለርስት ነን የሚል አቋም አራምደው ሀገሪቷን መላ ሀገሪቷን ፖለቲካ በጦርነት እና የግዛት ዘመቻ ያስከፈቱ አካላት ናቸው። አብን ይህን ጦርነት ሲደግፍ ነበር። በትግራይ ክልል የተከፈተውን በኦሮሚያ ክልል በተለያዩ አካባቢዎች እየተደረጉ ያሉ ጦርነቶችን የሚደግፍ አካል ነው። አሁንም በፊንፊኔ ምን አይነት አቋም እንዳላቸው የሚታወቅ ነው። እነኚህ ሰዎች ደግሞ ምን አይነት ህዝባዊ አገልግሎት ሊሰጡ እንደሚችሉም ብዙ የሚያጠያይቅ አይሆንም። እነኚህን አካላቶች አመተህ ብዙ ጥያቄ ባለባት ፊንፊኔ ከተማ ላይ በተለይ ደግሞ ቁልፍ የሆኑ ቦታዎችን ሰጥተህ ኃላፊነት ስትሰጥ ምን ልታመጣ እንደፈለግ ምን አይነት የፖለቲካ መፍትሄስ ድሪም እያደረግክ መሆኑን የሚያመለክት ነው። የሚገርመው ነገር ይሄን ብቻ አይደለም። ባይዞ የተለያዩ ነገሮች እየተሰሩ ነው ያሉት። ብሔራዊ ቋንቋ ተብሎ አማርኛ በሀገሪቱ ታውጆ እየተሰራ ይገኛል። በዚህ ሰዓት ላይ ብሔራዊ ቋንቋ የሚባል ነገር በሀገሪቱ ህገ መንግስት የለም። በሀገሪቱ ውስጥም በምንም አይነት ስሌት ብሔራዊ ቋንቋ ብለህ ልታስቀምጥ የምትችለው ቋንቋ የለም። ምክንያቱም ብዙ ታሪካዊ ሪያሊስቲክ የሆኑ መሬት ላይ ያሉ ማሳያዎች ለዛ አይነት ሴታፕ የሚፈቅዱ ባለመሆኑ፣ ግን ደግሞ እነኛ አካላቶች የመንግስትን የሚባለውን የተለያዩ ተቋማት ተጠቅመው ምን አይነት ስራ እንደሚሰሩ መመልከት ትችላለህ። ብሔራዊ ቋንቋ እየተባለ ነው። ብሔራዊ ቋንቋ ተብሎ የሌላ ብሔር ብሔረሰቦች ቋንቋ አፋን ኦሮሞን ጨምሮ የሀገሪቱ የፌዴራል የስራ ቋንቋ ይሁን በሚባልበት ሰዓት አማርኛ ብሔራዊ ቋንቋ ነው በሚል በተቃራኒው መንገድ የተሄደበት መንገድ ነው ያለው እና እነኚህም አሁን በተለያዩ ተቋማት ውስጥ እየተወሰዱ ያሉ እርምጃዎች የሀገሪቱን የፖለቲካ ችግር የባሰ ኮምፕሊኬት የሚያደርገው የባሰ የሚያወሳስበው እና ሌላ ምዕራፍን የሚያመጣ ይመስለናል። ምናልባት የዚህ ነገር ማብቂያው ለጊዜው ይሄ ነው ብሎ ማስቀመጥ ባይቻልም የሀገሪቱ ችግር ግን በጣም እየዘለቀ የሄደበት ሁኔታ ነው ያለው። ወደ ሁለተኛው ጉዳይ እንለፍ። በኦሮሚያ እንግዲህ በተመሳሳይ የክልላዊ መንግስት ማቋቋም ተብለው የተለያዩ ካቢኔዎች ተሹመዋል። በጨፌውም አንድ ተቃውሞ ተነስቶ ነበር። በሳምንቱ የተለያዩ አካላቶች በዛ ጉዳይ ላይ ሀሳብ አስተያየታቸውን ይሰጡ ነበር። አቶ ታዬ ተቃውሞ አንስተዋል። የተቃውሞ መሰረት ደግሞ ማወቅ የነበረብኝ
እንዳላውቆ የተደረኩት ጉዳይ አለ እኔ ብቻ ሳልሆን ሌሎች አባላትም ያላወቁት ጉዳይ አለ ይህን ጉዳይ ተዋይታችሁበት ውሳኔ ሲሰጡ ለኛ ለምን ሰዓት ነግሩን ከዞን ድረስ ሰዎች መጥተው ተዋይተውበታል እኛ ደግሞ ይሄን ጉዳይ ያላወቅንም ፓርቲያችን እኛን ገሸሽ ብሎናል ወይ የሚል ነገር አንስተዋል በሁለተኛ ደረጃ ፕሬዝዳንቱም ቢሆን መመረጥ ያለባቸው በጨፌው ነው እንዴት በዚህ አግባብ ሊመረጡ ይገባል የሚል ተቃውሞ አንስተዋል በዚህ ላይ የተለያዩ አካላቶች ሐሳባቸውን ሰጥተዋል እስቲ በዚህ ላይ ምንድነው ያንተ ሪፍሌክሽንስ ማውና እዛ ላይ ሐሳባችንን ሰጥተን ወደ ሚቀጥለው ጥምን አልፋለን ጥሩ እንግዲህ በዚህ በያዝነው ሳምንት ውስጥ እንግዲህ ጨፌ ኦሮሚያ አዳዲስ የሹመትን ሽረቶችን አከናውኗል በአንደኛ አመት ስድስተኛ ስብሰባውን ነበር በእለቱ ያካሄደው በዚህም በርግጥ ብዙም የተጠበቀ ነገር የለም ብዙም አዲስ ነገር ይኖራል ተብሎም የተጠበቀ ነገር አይደለም ብዙ አንጋጋሪ የሆነው ነገር እዛ ውስጥ ለውስጥ የተከሰቱት ነገሮች ናቸው እንግዲህ በእለቱ የሆነው ነገር አቶ ዳይደንዳ ቀደም ከቪዲዮም ላይ እንደተመለከት ነው አካሄድ በሚል በተደጋጋሚ ድምጽ ያሰሙ አፈጉባኤዋን ሲጠይቁት ነበር በርግጥ ይህ ይሁን እንጂ አቶ ታዬ ጥያቄ በብዙ የታወች አግባብ ያለው ነው የሚል ትርጉም የተሰጠበት አጋጣሚ አለ ይህ ሰው እንግዲህ እንደሚታወቀው በፖለቲካው ዘርፍ በህግ ዙሪያ የተማሩ ናቸው ያጠኑ ናቸው የሀገሪቷን ህግም ከአሉ ከሚባሉት ምናልባት ውስጥ እዛ አደራሽ ውስጥ ተገኙ ከተባሉት ሰዎች የተሻለ ግንዛቤ ማላቸው ተብሎ ይታሰባል ምናልባት እስር ቤት በመቆየታቸው ምክንያት የተረሷቸው አንዳንድ ነገሮች ካለ እንጂ ጥሩ ግንዛቤ ያላቸው ተብሎ የሚታሰብ ነው እንግዲህ አሁንም እኔ በበኩሌ የተረዳሁት ነገር አቶ ታዬ ደንዳ ህገ መንግስቱን እንደሚከተል ብልጽግና ግን ህገ መንግስቱን የማይቀበልበት የማይከተልበት አግባብ ነው ያለው ስለዚህ በእለቱ ህገ መንግስቱና እዚህ ጋር ግን እኔ በጣም ነው መቃወመው ማለት አይመስለኝም አቶ ታዬ ደንዳ ህገ መንግስቱን የሚከተሉ ቢሆንና ለህግ የሚተዳደሩ ቢሆን ዛሬ ሳይሆን አቶ ለማ መገርሳ በስልጣን የተደሱበት ጊዜ ቢያንስ እንደ ፓርቲ በፓርቲያቸው ውስጥ ራሱ ተቃውሞ ሲያሰሙን ሰማቸው ነበር እኔ እንደይመስለኝ እስቲ ሐሳብን ጨርስና ልመለስበት እኔ እንግዲህ በእኔ አረዳድ ምንድነው ታዬ ይሄን ለሌቻልኩበት ምክንያት ምንድነው ታዬ ሲያነሳቸው የነበሩ ጥያቄዎች ከዚህ በፊት ከተለመዱ ነገሮች ጋር ይያያዛል እንግዲህ ከዚህ በፊት በተለያዩ አጋጣሚዎች ጨፌው ከካርሎስ ሱልጣን አንዱ ለፓርቲው የአገሪቷ ምርጫውን ያሸነፈው ፓርቲ እጩዎችን ምናልባት ሊያቀርብ ይችላል ከዛን ጨፌው ደግሞ ድምጽ ሰጥቶ ከዛ ውስጥ የክልል ፕሬዝዳንት የሚሆነውን የሚመርጥበት ሂደት ነው የነበረው ከዛ ያለፉ አንዳንድ ተፈጻሚ ሊሆኑ የሚችሉ ህግና ደንቦች ተፈጻሚ ያሉበት አግባብ ቢኖርም ይህ የተለመደ ነው በተደጋጋሚና አቶ ታዬም እንደዚህ አይነት አካሄዶችን በእለቱ ያልተመለከቱበት አጋጣሚ በመኖሩ ተቃውሞ ሲያነሱ ነበር ሁለተኛው የተሿሚዎችን የብቃት ሁኔታ ጥያቄው ሲከቱት ነበር እንግዲህ ይሄ ሌላኛው ማሳያ የብልጽግና ፓርቲ ይሆኑ ይደግፉኛል ይሆኑኛል ወይንም የሱን አላማ ያስፈጽሙልኛል ብሎ ያሰባቸውን ህዝብን የሚሳደቡ ፓርቲው የማይፈልጋቸውን የፖለቲካ ኤሊቶችን የሚያንቋሽሹ የሚዘልፉ አካላትን እየሰበሰበው ቁና እንደሚሰጣቸው የታወቀ ነው ተና ከቅድሙ ጋር በተያያዘም ያነሳነው ተመሳሳይ ጉዳይ ከመሆኑ አንፃር እዛ ውስጥ የተሰበሰቡ ሰዎች የዞንና ወረዳዎችን በመምራት ጥሩ ነገሮች ያመጡ ሊሆኑ ይችላሉ ነገር ግን ከፍተኛ መዋቅሮችን የመምራት ልምድ የሌላቸው ናቸው ብሎ ነበር ተቃውሞ ሲያነሳ የነበረው እንግዲህ ይሄ ያሳየው አቶ ታዬ የጨፌው ማዕከላዊ ኮሚቴው አባል ከመሆኑ አንፃር ከኔ ጀርባ ስብሰባው ተደርገዋል ድብቅ ነገሮች ነበሩ እኔውቅና እኛ በማናውቁ ዙሪያ የፕሬዝዳንት ምርጫ የሌሎች በእለቱ የተሾሙ አካላት ምርጫ ተካሂዷል የሚል በግብልጽግና መካከል ራሱ መተማመኖች አለመኖሩን እንዲሁም ግልጽነት አለመኖሩን ያስተዋልንበት ክስተት ሆኖ ነው ያገኘሁት። አው እንግዲህ አንተ እንዳልከው ምናልባት ታዬ ደንዳ በግብልጽግና ውስጥ ራሱን የሚያይበት ቦታና ግብልጽግናዎች እሱን የሚያዩበት አይን የተወሰነ ነው ይመስለኝ። እሱ በዋናነት ለፓርቲው ጠዋትና ማታ በፌስቡክ ላይ መጥቶ ምናልባት እንደውም የፓርቲ ኃላፊ ሳይሆን ልክ እንደነ ናትናኤል የግብልጽግና እንትን ሆኖ ምንድነው አክቲቪስት ሆኖ የሚሰራ ነው የሚመስለኝ። እና ውሎ እንዳለ ፌስቡክ ላይ ነው ከፌስቡክ ሐሳብ ሲሰጥ ሰው ሲሰድም ነው የሚውለው እኔ
ታዬ ባብዛኛው ፖስቱን ካየ ለምሳሌ ፌስቡክ ላይ የሚጽፋቸው ነገሮች ባብዛኛው የሆነን አካል ለመስደብና ለማቆሸሽ ነው። ከሌ ጠላት ነው፣ ከሌ ተላላኪ ነው፣ ከሌ ላይክ በጣም ምናልባት የተላላኪ ተምሳሌት የሆነው ድርጅት ውስጥ ሆነህ ሌሎችን ተላላኪ ስትል፣ ሌሎችን ጠላት ስትል፣ ህዝብን የሚገለው ህዝብን የሚያስረው ለረጅም ጊዜ ህዝብ የሚቃወመው አካል ማን እንደሆነ እየታወቀ ከማ ከህዋት ጋር ይሰራ እንደነበረ እየታወቀ ማ ሲላላክ እንደነበረ እየታወቀ አሁን ደግሞ የነፍጠኛው ስነ ስርዓት ተላላኪ ሆነ ራስን በጣም ፖርትሬይ ላይክ በምትታይበት ደረጃ ላይ ተቀምጠህ ሌሎችን ስሰድመዋል በራሱ ዕቀት አለመሆኑ ነው። እኔ እንደውም ታዬ ደዳ እነሱም የተወሰነ መልኩ የናቁት ነው የመሰለኝ። ለቦታው ካቢኔ ውስጥም ይሾማል ተብሎ ተጠብቆ ነበር፣ ሳይሾም ቀርቷል። ሌላ ነገር ምንድነው ታዬ አንድ ጀዋር ከዚህ በፊት የሚለው ነገር ነበረ፣ ላይክ እነኚህ ጀማሪ ካድሬዎች የተወሰነ ለነሱ ጀማሪ ካድሬ ነው፣ አነሰም አደገም እነኛ ከዚህ በፊት የበሉ ናቸው። ከዚህ በፊት ውስጡ እንዴት ነው ከህጉ ይልቅ አሰራሩ የሚባል ነገር አለ ታውቃለህ። ካድሬነት ውስጥ አሰራር የሚባል ነገር አለ። ለምስቺ እንደወርጋ አሰራሩ ይከለክላል የሚባል ነገር እና አሰራሩ ከለከለ ሲባል እሱ የዛ አሰራር አካል አይደለም፣ የዛ ኔትወርክ ውስጥ ራሱን ያገኘ አይመስለኝም። ኦፒዲዮ ለረጅም ጊዜ ኦሮሚያን ስታስተዳድር ወይ ደግሞ ስትላላክ አሰራር ነው ያላቸው፣ ህግ ሳይሆን አሰራሩ ምንድን ነው? ዊል ነው ማለት ነው። ሲጀመር ፕሬዚደንቱ የሚጸድቀው በአክላሜሽን ነው ሲል ነበረ አቶ ፍቃዱ። እና በአክላሜሽን ነው ማለት አክላሜሽን ማለት ባይዘ የሆነን ነገር በይሁንታ ማሳለፍ ማለት ነው። ዝም ብለህ በአጨብጭበህ ወይ ደግሞ በሆነ እሺም ብለህ አንቀህ እንደማሳለፍ ነው። እና ያ ማለት ዊል ኦፍ ሰም ግሩፕ ነው ኢምፖዝ የሚደረገው። እና ጉዳዩ መቅረብ ካለበትም የሚቀርበው ለካቢኔ ነው የሚል ምላሽ ነው አቶ ፍቃዱ የሰጡት። ዞሮ ዞሮ ታዬ ደንዳ ያነሳው ጥያቄ ምናልባት ምንድን ነው እንደ ወደ ኦሮሚያ ህገ መንግስት ከመጣን ሁለቱንም ቃላቶች ይጠቀማል ህገ መንግስቱ። ኒፊለታ ኒሙዳስ የሚልም ትርጉም አለው። ግን ደግሞ አካሄዱ ትክክል ነው ወይ የትኛው ቃል ነው ትክክል ነው የሚለው በራሱ የሆነ የህግ ክርክር ሊያስነሳ የሚችል ነው። ግን ዋናው ቁም ነገሩ ምንድን ነው? እሱ እንደ ፓርቲ ጉዳዩ አሁንም ቢሆን ውስጥ ቡክ እየተደረገ ለፓርቲው ትእዛዝ የሚሰጠውም ለኢቭን ለስራ አስፈጻሚውም ቢሆን የብልጽግና አወቃቀር ላይ የፕሬዚደንቱ ስልጣን በተወሰነ መልኩ ፕሬዚደንቱ እንግዲህ አብይ ነው፣ በአብይ ዊል መሆኑን ነው የምታየው። ይሄ ውይይት ምናምን የሚባለውም ነገር ምናልባት አፈ ጉባኤ ላይ ሊሆን ይችላል፣ ሌላ ጉዳዮች ላይ ሊሆን ይችላል። ግን ፕሬዚደንቱ ማን ይሁን ማን እንትን ይሁን የሚለውን ጉዳይ በቀጥታ አብይ አህመድ ውሳኔ የሚሰጥበትና ያ ሀሳብ ለጨፌው ቀርቦ ጨፌው እንደተባለው በአክላሜሽን ወይም ደግሞ ያንን ነገር እውቅና በመስጠት በማድነቅ ነገሮችን እንደሚጨርሱ የተመለከትንበት ብልጽግና ራሱን እንደሚያቀርበው ተቀራርቦ መረጃዎችን ተከፋፍሎ በግልጽነት የሚሰራ ፓርቲ አለመሆኑን አሁንም የወደፊት ጥያቄዎቹ እንደ ብልጽግናም እንደ ፓርቲም የመቀጠሉ ጉዳይ ትልቅ ጥያቄ ውስጥ መኖሩ መሆኑን የፖለቲካ ሸፍጥ ያልተለየው መሆኑን የምንመለከትበት አጋጣሚ ነው። እንግዲህ ምናልባት አቶ ታዬ የመጨረሻ አማራጭ የፌዴራል ካቢኔ ሹመትን እየጠበቁ ይመስለኛል። እንግዲህ እሱን የምንመለከተው ይሆናል። ሌላ የምትለው ሀሳብ ከሌለ የዛሬውን ፕሮግራማችንን በዚሁ ብንጨርስ መልካም። ለመቋጫ የሆነን ዘንድ በአጠቃላይ በፌዴራሉም ሆነ በክልሉ ክልላዊ ምርጫ ላይ የተስተዋለው ነገር በአጠቃላይ የአብይ አህመድ አምባገነናዊ ስርዓት ለመገንባት እየሄደ ያለበት እየተንደረደረ ያለበትን አካሄድ እንዲሁም የሀገሪቷን ችግር ከመፍታት ይልቅ አሁንም ችግሮች እዛው ባሉበት እየተፋፋሙ እየተስፋፉ እንዲሄዱ መንገድ እየከፈተ ያለበት ሂደት ነው ያለው። በዚህ ሁኔታ እንግዲህ በፊታችን በዚህ ሳምንት ደግሞ አዲስ የፌዴራል ካቢኔ መዋቅር የሚደረግ ይሆናል። ሁሉም ግን አገር በምርጫና በምርጫ እንደማትመራ በምርጫ ሰላም እንደማያመጣ በተደረገው ምርጫ ተመልክተናል። ከዛ ወዲህ ችግሮች ቀጥለዋል። አሁንም የስልጣን ሹመትና የሐሰተኛ ምርጫ ነው ወይስ ሰላም ማምጣት የማይችለው? በተለይ አዎ የካቢኔዎች እንዲሁም የተለያዩ አካላት ሹመትና ሽረት በአገሪቷ ውስጥ ለውጥ ማምጣት እንደማይችል አሁንም ለአገሪቷ አይነተኛውና ብቸኛው መፍትሄ ከሚመለከታቸው ባለድርሻ አካላት ጋር ህዝባዊ ውይይት በማድረግ ችግሮችን ወደ መፍታት ካልተሄደ በስተቀር አሁንም ሀገሪቷ ወደ አዘቅት እየገባች ያለችበት ሂደት እንዳለ መገንዘብ አስፈላጊ ነው። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን የዛሬው ፕሮግራማችንን በዚህ ጨርሰናል። ሳምንት በሌላ ጉዳይ በሌላ አርዕስት እስከምንገናኝ ቸር ሰንብቱ።